ሄርሜላ ምርጥ የፍቅር ታሪክ በቻግኒ ሚዲያ። ደብረ ብርሃን መናኸሪያ ውስጥ ጁሩ ጁሩ የሚል የሚሰማ የአንድ ወጣት የመኪና ረዳት ድምፅ ጆሮዬን አቃጨለው። በልብስ የታጨቀውን ቦርሳዬን በጀርባዬ አንግቼ ወደሚጣራው ረዳቱ ጠጋብዬ መኪናው የት ነው አልኩት። ረዳቶች እንኳን እንዲህ ተጠይቀው ድንገት ወደ ግቢ እግር ጥሏችሁ ከገባችሁ የት ነህ? ወዴት ነው የምትሄደው? ና እኔ ጋ ና ናዚ በማለት ውትወታቸው አይጣል ነውና ጊዜ ሳያባክን በግራ እጁ ክንዴን ያዝ አድርጎ በቀኝ እጁ የቆመችውን መኪና እያመለከተኝ ፍጥነት ባለው ድምፅ የጎን ቁጥሩንና ከፊት ለፊት መኪናው ላይ የተጻፈውን የአርሴማ ስጦታ የሚለውን ቃል በመንገር ቀድሞ ይጣራ ወደ ነበረው የመኪናው መዳረሻ ተንደርድሮ ሄደ። ወቅቱ ክረምት ነው። ከዚህ ጋር ተያይዞ ሰማዩ እያለቀሰ ነው። የደብረ ብርሃን መናኸሪያን ደግሞ ያየ ሰው ይፍረደኝ፣ እንኳን ወደ መናኸሪያው ውስጥ ገብቶ መኪና መሳፈር ይቅርና ከሩቅ ሆኖ ሲያዩት ጭቃው በውሃ ተላቅጦ ምርጥ የተባሉት ባለሙያዎች ራሱ ሊጥን እንደሱ ማቅጠን አይሆንላቸውም። ታዲያ ይህን አስፈሪ የጭቃ ብጥብጥ እንዳይነካኝና የአስኳቸው ዕቃዎች ሚዛኔን እንዳያስቱኝ በጥንቃቄ በመራመድ ወደ ጠቆመኝ መኪና ተጠጋሁ። ወደ ውስጥ ገባ ባዶ የሆነ ወንበር አግኝቼ ከነጓዜ ወንበር ተቆጣጥሬ ቁጭ አልኩኝ። መኪናው ገና ስላልሞላ ለብዙ ደቂቃዎች መቀመጣችን አይቀሬ ነውና እኔም ኤርፎኔን ከኪሴ ውስጥ በማውጣት በሁለት ጆሮዬ ውስጥ ሰክቼ ከፊት ለፊቴ ባለው ወንበር ላይ ደገፍ ብዬ አዲሱን የአስቴር አወቀ ዘፈን መኮምኮም ጀመርኩ። ሰዎች አንድ ሁለት እያሉ ወደ መኪናው እየገቡ ነው። ድንገት ደስ የሚል መዓዛ መላ ልቤን የሚሰቀጥጥ ከመሬት አንስቶ ወደ ገነት አድርሶ የሚመልስ ልዩ መዓዛ አፍንጫዬን አወደው። ከመዓዛው በመቀጠል ቀጠን ያለና ለስላሳ ድምፅ ወንድም፣ ይሄ ቦታ ሰው አለው? እኔም ካቀረቀርኩበት ወንበር ላይ በዝግታ ቀና ብዬ ሳይ አይኔን ማመን አቅቶኝ አፌን ከፍቼ ቀረው። አሁንም የኔ መልስ አለመመለስ ያልሰማኋት መስሏት በድጋሜ ባለንጋ ጣቷ እየጠቆመችኝ ይሄ ቦታ ሰው አለው አለችኝ በዛ በሚያምር ቅላጼዋ። እኔም አለው ወይም የለውም ብሎ ለመመለስ ቃላቶቹ ጠፍተውብኝ፣ ነገር ግን አይኖቼን እሷ ላይ እንደ ተከልኩ በቀስታ ከጎኔ ያስቀመጥኩትን ለሌላ ሰው ቦታ ያስኩት ያስመሰለብኝን የጀርባ ቦርሳዬን በማንሳት ከጉልበቴ ላይ አኖርኩት። እሷም የለውም ብዬ እንዳነሳሁላት በቀላሉ የገባት ይመስለኛል። ቀስ ብላ እሺ አመሰግናለሁ በማለት ያንን የሚማርከውን መዓዛዋንና ፈገግታዋን እንደተላበሰች ከጎኔ ቁጭ አለች። ጓዞችን አልያዘችም። የእጅ ቦርሳዋን ብቻ ነው ያነገተችው። ለእሷ የሚያስፈልጓትን ነገሮች በሙሉ በዛ ቦርሳ ውስጥ መያዟ ግልጽ ነው። ምክንያቱም የቦርሳዋ መጠንና ቅርጽ ሁሉን ነገር መያዟን ያሳብቅባታል። የለበሰቻቸው ልብሶች፣ የከለር ምርጫዋ ልዩ ነው።
ኦሞ ከለር ሱሪ ነጣ ያለ ፓካውትና በላዩ ላይ ጠቆር ያለ የዝናብ ልብስ ለብሳ ወገቡ ድረስ ዚፑን ዘግተዋለች። አንገቷ ላይ ያለችው ሀብል ሰንሰለቷ ቀጠን ያለችና መደቧ የልብ ቅርጽ ይዛ ዝግባ ከሚመስለው አንገቷ ላይ ወደ ታች የደረቷ ሜዳ ላይ ተንጠልጥሏል። የጡቶቹ አካፋይ ግመጣቸው ተሰርጎድ ግባበት ይላል። ጠቆር ያለው ቡትስ ጫማዋ ልዩ ኩራት ሰጧታል። በያዘችበት ቡራቡሬ ጃንጥላ ስር በለቱ ካለው የሰማዩ ካፊያ ተሸሽገው የነበሩት ነገር ግን አሁን በማናለብኝነት በሚያንጸባርቁት ቡናማ ቀለም አሸብርቀው በትከሻዋ ላይ የተንዘላፈፉት ጸጉሯ የበለጠ ውበቷን ፍንተው በማድረግ ያን ማረፊያ አድርገዋታል። ከንፈሯን በስሱ የተቀባችው ሮዝ ቻፕስቲክ ገና ያልፈነዳ እንቡጥ ጽጌረዳ መስለው ከአይን ቆብ ሻዶ ጋር በተገቢው መንገድ ተናበዋል፣ ተስማምተዋል። ቁመቷ በግምት ሜትር ከ60 ገደማ ቢሆንም የወገቧ ቅጥነት፣ የዳሌዋ ስፋትና እኔ እንደዚህ አይነት ተአምራዊ ፍጡር ግፋቢል በስዕል እንጂ በእውን ዓለሜ ይፈጠራል ብዬ ለአንድ ሴኮንድ እንኳን አስቤ አላውቅም ነበር። ዛሬ ግን ይህንን እግዚአብሔር እጁን ታጥቦ የፈጠረውን ፍጥረት ግራ አጋብቶኝ በዚች ጠባብ አእምሮዬ በእግዚአብሔር ሥራ ገብቼ መመራመር ማንሰላሰል ጀመርኩ። እንደው ግን ይቺ ልጅ እንደዚህ አድርጎ የፈጠራት ለምንድን ነው? ምንስ አስቦ ነው ጌታ? እሷ ግን ውብ መሆኗን ታውቀው ይሆን? ይገርማል። እንደው ለወጉ መስታወትም ታይ ይሆናል እኮ። እድሜዋም ቢሆን ለሁሉም ነገር የደረሰች ትመስላለች። እና ለምን እስካሁን ጣቷ ላይ ቀለበት አላደረገችም? የአባት ወይስ የእናት ስለት ነው እንደዚህ እድለኛ እንድትሆን ያደረጋት? እንዲህ ያልኩ የእሷን ውበት ባየሁበት ቅጽበት ሳደንቅ፣ ድንገት በዚያ በሚያምር ድምጿ ምንም አይነት የመሞላቀቅ ባህሪ ሳይታይባት ለስለስ ባለ አንደበት አንተ ወደ ጅሩ ነው እንዴ የምትሄደው ስትለኝ ደንገጥ እንደማለት ብዬ አይኔን እያርገበገብኩ አይ እኔ እንኳን ወደዛ አልቀርብም፣ ቅርብ ወራጅ ነኝ፣ ደነባ የምትባል ትንሽዬ ከተማ ነው የምወርደው አልኩና ሐሳቡን ለማራዘም ያህል ደነባ የምትባለዋን ከተማ ታውቂያታለሽ ብዬ ስጠይቃት አለማወቋን ራሷን በማወዛወዝ ገለጸችልኝ። ሳስበው ልጅቷ ለሀገሩ እንግዳ ነገር ትመስላለች። ምክንያቱም ደነባ የምትባለዋ ከተማ ከደብረ ብርሃን በስተ ምዕራብ በ47 ኪሎ ሜትር ርቀት ላይ የምትገኝና ወደ ጅሁር አነዋሪ ለሚ ዓለም ከተማ ወይም መረሃ ቤቴና ሜዳ ወረሞ ወረዳዎች ከደብረ ብርሃን ከተማ ወደ እነዚህ ቦታ ለመሄድ ደነባ ከተማን መርገጥ የግድ ስለሚሆንባቸው ብዙ ሰዎች በቀላሉ ያውቋታል። እሷ ለመግባቢያ ያህል ይህንን ጥያቄ ብታመጣውም እኔ ደግሞ ኩራት አይሉት ፍርሃት ሌላ ተጨማሪ ወሬዎችን ማምጣት ባለመቻሌ እያረርኩ እያፈርኩ ዝም አልኳት። መኪና መሙላቱን ለማረጋገጥ አስሬ እየተመላለሰ የሚያየው ቅድም ውጪ እየጮኸ ይጣራ የነበረው ረዳት ወደኛ በመጣ ቁጥር እሷን ሾፍ ሳያደርግ አይወርድም ነበር። እኔም ስራዬ ብዬ ይህንን ልጅ ተከታተልኩት። ደግነቱ እኛ ያለንበት ወንበር ሁለት ሰው ብቻ መያዙ ጠቀመኝ እንጂ የሀገሬ ሰውን አውቀዋለሁ። ተሽቀዳድመው ነበር። ቦታው ሰው አለው ወይም የለውም ብለው እንኳን ሳይጠይቁ ጉቢሉ ነበር። መሙላቱ አይቀርምና መኪናው ሞልቶ ጉዞ ጀመርን። እኔም አቀርቅሬ ጫማ ጫማዋን እያየሁ ወደዚህ ስትመጣ እንዴት ጭቃ አልነካትም እያልኩ ከራሴ ጋር ስማከር ለካንስ ጠባሴ ወደ ጅሩ መገንጠያ ደርሰን ኖሯልና መኪናው ሲዞር እኔን ወሰደና ከቆንጆዋ ልጅ ጋር ትከሻዋ ላይ
አላተመኝ። በጣም ደንግጬ ይቅርታ እንኳን ለማለት ጊዜ አልነበረኝም። ሰውነቷን በመንካቱ የሆነ የደስታ ስሜት እየተሰማኝ ሰውነቴን ሲነዝረኝ ሲወረኝ ይታወቀኛል። ለወትሩ ወኔ እንኳን ሴት ልጅ ተቀምጣ አይደለም ወንድ ልጅ ራሱ ካለ የጦፈ ወሬን እያደረው ነበር መንገደም ሄደው። ዛሬ ግን ያ ሁሉ ቅልብልብነትና ቀልማዳነት ልክ በጸበል እንደተባረረ እርኩስ መንፈስ በንብሉ ከላይ ላይ ጠፍቷል። መኪናው የገሰገሰ ነው። ልክ ከደብረ ብርሃን ወደ 10 ኪሎ ሜትር አካባቢ ወደ ምራብ እንደተጓዘን መንገድ ዳርና ዳር ለቁጥር የሚታክት ላይን የሚያስገርም የህዝብ መኪናዎች ተደርድረዋል። ቆንጆዋ ልጅ እኔ ባለውበት የመኪናው መስኮት አሻግራ መኪናዎችን ያያየች ይሄ ቦታ ምንድነው? መኪናዎች ለምንድነው እንደዚህ የበዙት? በማለት ዳግመኛ ሌላ ጥያቄ ጠየቀችኝ። እኔ እስካሁን ድረስ ዝም በማለቴ ራሴን እየታዘብኩ ነበርና ይህንን አጋጣሚ ሳላሳልፍ ሳላከሽፍ እስከ መጨረሻው ድረስ መጠቀም እንዳለብኝ ወሰንኩ። ልክ እንደ ምርጥ አስጎብኝና ውስጥ አዋቂ በመምሰል ጀነን ያልኩ ይሄ ቦታ አንጎላል ይባላል። የኦርቶዶክስ ተዋህዶ እምነት ተከታዮች የሚመኩባትና የሚወዷት አንዲት ቅድስት ቤተክርስቲያን እዚህ ቦታ ላይ አለች። ስሟም ስሜነሽ ኪዳነ ምሕረት ትባላለች። የተቆረቆረችውም በአጼዎች ውስጥ ቢሆንም አሁን ላይ ግን ለአዳም ዘሮች የመዳን ተስፋቸው ሆና በጸበሏ ስዕሏ የታተመበት ቲሸርት በብልቃት በሚሰጠው ቅባ ቅዱስና ጥቅምት ወር ላይ ከቤተ ክርስቲያኗ ጉልላት ስር በሚቆረጠው የንማር ፈውስ እየሰጠች ያለች የምሕረት እናት ነች። እናም በእሷ ምሕረት የተዳሰሱና ሌሎች የእሷን የማዳን ዝና ሰምተው ለመዳን የመጡት ሰዎችን የያዘ መኪና ነው ያየሹ። ብዙ ጊዜ በተለይ በበዓል ጊዜ ብዙ መኪናዎች ይመጣሉ። ይህ አካባቢ ታሪካዊ ነው። ዳግማዊ አጼ ምኒልክም በዚሁ ስፍራ ነው በአንጎላል ውስጥ ነው የተወለዱት። እንዲህ እያልኩ ገለጻ ሳደርግ በስስት አይንና ከንፈሮቼን ከከናፍሮቼ መሃል የሚወጡትን ቃላት በጉጉት እየጠበቀች ካሁን በፊት እንደሚተዋወቁት ሰው ሁሉ በሚገርም አስተያየት ስታየኝ የሰውነቴ ሙቀት ጨምሮ ልቤ ድው ድው እያለ ከአንደበቴ የሚወጡትን ቃላት ሳላስበው ቅላጼያቸውን ቀየሩብኝ። ደም ስሮቼ ሁሉ በደም ተሞልተው ሰውነቴ ተወጣጠረብኝ። ወንድነቴ እየተፈታተነኝ እንዳታውቅብኝ ጉልበቴ ላይ ያስቀመጥኩትን የልብስ ቦርሳዬን ወደ ጭኖቼ መሃል በግራ ክንዴ ጫን አደረግኩና የተመረጎስኩ በማስመሰል አሻግሬ በመስኮት ውጪ ውጪውን እያየው እና መኪኖቹ የቆሙት ለዚህ ነው ብዬ አይኖቼን ከሷ ላይ ማዞር ሳልፈልግ ዞር አደረግኩኝ። ልቤ ግን ቀልጦላታል። ሁለመናዬ ከሷ ጋር ነው። የስንዴና የጤፍ ቡቃያዎች ምድሪቱን አረንጓዴ አልብሰዋታል። ይህንን አጋጣሚ ተጠቅሞ አእምሮዬ አጠር ያለች አስቸኳይ ስብሰባ ልቦናዬን፣ ስሜቴንና ህሊናዬን በራሴው ጭንቅላት ውስጥ ሰበሰባቸው። ልቦናዬ ቆይ ግን ይቺ ልጅ በዚህ መንገድ ለምን መጣች? ፍቅረኛ አላት ይሆን? ምን ያህል ሱባኤ ቢገባ ነው ይችን በአይን ለማየት ራሱ የምታሳስዋን ልጅ ፈጣሪ ሰጠው? አለ በተረጋጋ መንፈስ። አይ ምን እድለኛ ነው፣ እንደውም ዳተኛ ነው።
እሷን ባያት ሰው ሁሉ ነው የሚናደደው። በጣም ቅናተኛ ነው የሚሆነው። ይሄማ ድለኝነት አይደለም፣ ዘበኝነት ነው። ስንቱ ባለትዳር በውበቷ ተማርኳል። ይሄኔ ስንቱ ባይኑ አመንዝሯል። ለከኛ አሁን እንዳለንበት ሰው አለ ሊናዬ። እሱም በፊ ነው አቶ ስሜት ሌሎች የተናገሩት ሐሳብ ምንም አልተዋጠለትም። እናም በንዴት ውስጥ ሆኖ አሁን ልጁን ምን አድርግ ነው የምትሉት? በእናንተ የተሳሳተ አስተሳሰብ በጣም ብዙ ድሎችን እስከዛሬ አስመልጣችሁታል። እኔ የምናገራቸው ነገሮች ሳትሰሙኝ ልጁን እስከዛሬ ድረስ ብቸኛና ቆዛሚ ያያትን ሴት ሁሉ የሚመኝ ብቸኛ አደረጋችሁት። ከፈጣሪው ዘወትር ታሟግቱታላችሁ። በቃ አድሜው ነው። ደግሞም ይሄ የተፈጥሮ ግዴታው ነው። ማፍቀር አለበት። አፍቅራት። ለምን የፈለገውን ነገር አያደርግም? ፍቅርና ድንኳን የትም ይጣላል። ይህችን እንደ ስጦታ እግዚአብሔር አምጥቶ ከጎኑ ያስቀመጠለትን እናንተ ምን ቤት ናችሁ የምታከላክሉት? አቦፈታ ብሉ። ማምሻም እድሜ ነው። እንደውም ጥሩ ጥሩ ቃላት ተናግሮ የሚያሳምንበትን ዘዴ አተ አምሮ እርዳው። ይችን ልጅ የግሉ አድርጎ ለአንድም ቀንም እንኳን ቢሆን ገነትን ጎብኝቶ ይመለስ። አንተ ህሊና እባክህን ጸጸትህን ይዘህ ለአንድ አፍታ ዝም በለው። ይውደዳት፣ ይጠይቃት፣ ያፍቅራት። ያት እስቲ አታምርም? ብሎ ቁጭቱንና ብሶቱን ተናግሮ ሳይጨርስ አእምሮ ጣልቃ በመግባት ግን እኮ ቁንጅናም እንደ ዋዛ ይጠፋል። ሁሉም የእግዚአብሔር ስጦታ ነው። በፈለገው ጊዜ ሊያጠፋውና እንዳልነበር ሊያደርገው ይችላል። ዋናው ለሰው ልጅ ምግባሩ ነው። ሰው ሆኖ መኖርና መሞት ከፈለገ ፈጽሞ በቁንጅና ተሰናክሎ መውደቅ የለበትም። ምክንያቱም አወዳደቁ የከፋ ሆኖ ዳግም መነሳት ሳይችል በዛው ሊቀር ይችላል አለ። አእምሮዬ እንደ ሰብሳቢነቱ የስብሰባውን አጀንዳ ለማጠቃለል እየሞከረ ስሜቴም ሐሳቡ በአእምሮ ጫና እንደተደረገበት ሲረዳ፣ እናንተ የራሳችሁ ጉዳይ፣ ነገ ይሄ ልጅ ግን እኔን መውቀስ የለበትም እና ዛሬ ያለኝን ኃይል ሁሉ ተጠቅሜ ልጅቱን እንዲወዳት ልጅቱን እንዲያሳምናት፣ ከንፈሯን እዩት እስቲ፣ አይኗን እዩት፣ ጡቶቿን ተመልከት። የተቻለውን ሁሉ አድርጎ የራሱ እንዲያደርጋት የምችለውን አደርጋለሁ በማለት ስብሰባውን በልዩነት ረግጦ ወጣ። በድንገት ግራ ትከሻዬን በቀስታ እየነካች ይሄ ቦታስ ማን ይባላል አለችኝ ቆንጂየዋ ልጅ። ለካስ ቀደም ብዬ የጀመርኩትን የማስጎብኘት ሥራዬን በግል ችግሬ ረስቼው ኖሯል። ለሦስቱ ውስጣዊ ክፍሎቼ የከፈትኩትን የስብሰባ አዳራሽ በቅጽበት ዘጋሁት። ስሜቴ እንደፎከረው ገና ካሁኑ ሥራውን ሳይጀምር አልቀረምና ትከሻዬን መንዘር ጀመረ። በፈገግታ ታጅቤ ዞር አልኩላት። መንዲዳ ትባላለች። በአማራ ክልል ማዕከል የምትገኝ ኦሮሚያ ክልል የሆነች ትንሽ የወረዳ ከተማ ነች። ሕዝቦቿም አፋን ኦሮሞ ቋንቋ ተናጋሪዎች ናቸው። ይገርምሻል፣ ይቺ ከተማ የወረዳዋ መጠሪያ ስም አብቹና ትባላለች። ዙሪያ ያሉት መሬቶች ክልላቸው አማራ ነው እና ልክ እንደ ደሴት ባያት እያልኩኝ ግራና ቀኝ በከተማዋ መኪና መንገድ ዳርና ዳር በአይኔ ሳማትር በድንገት የጌጣጌጥ መሸጫ ላይ አይኔ ትክል አለ። ቤቱ የወርቅ ቤት መሸጫ ነው። እኔም ከመኪናው ልክ እንደ ሱፐርማን ተስፈንጥሬ ልወረድና በስውር ቀለበት አምጥቼ እዚች ቆንጆ ልጅ እግር ስር ተንበርክኬ የፍቅር ፊልሞች ላይ እንደምናየው ያበደ የፍቅር ታሪክ ታገብኛለሽ ብላት ደስ ባለኝ ነበር። አይ ስሜቴ፣ በእርግጥ ለዚች ቆንጆ ልጅ እንኳንስ ወርቅ ዳይመንድ ራሱ ያንስባታል እንጂ፣ ምክንያቱም ከሰው ዘር መፈጠሯን እጠራጠራለሁ። ነገር ግን ምን ያደርጋል፣ የአጋጣሚ ነገር ሆኖ ገና አልተዋወቅንም። አንዳንዴ ቦታዎች እንደሚገድቡን ቀደም ስል በጭንቅላቴ አዳራሽ ውስጥ በተነገረው ከስብሰባው ማጠቃለያ ሐሳብ ተረድቻለሁ። እናም የውስጤን በውስጤ ይዤ ስሜቴን እየታገልኩ ዝምታን መረጥኩ። ቆንጂየዋ ልጅ ሁኔታዬ ሳይመቻት አልቀረም። ምክንያቱም እኔ ሁሉንም ነገር በውስጤ ነው ያዝኩት። ስሜቴን በተገቢው መንገድ ከእሷ ለመደበቅ መሞከሬ
ውጤትን ሳያመጥ አልቀረልኝም። ሌሎች ወንዶች ቢሆኑ እሙዬ፣ ቆንጆ፣ ጣፋጫ፣ አረቺኳ የሚሉት ቃላትንና ስልካቸው ላይ 09 ብለው ወደ ሴቶች ያስጠጉ እባክሽን እቺን ጌም ጨርሻት እያሉ አራዳ አራዳ የሚጫወቱት ስላሉ አጠገባቸው መቀመጧን እስክትጠላ ድረስ የሚያስቸግሯት ሰው ይኖሩ ነበር። በድንገት ግን አልተዋወቅንም እኮ እባክን እንተዋወቅ አለችኝ። በዚያን ወቅት እኔን ያየ የጧት ጀምበር ራሱ እንደኔ ፊት አታበራም። በቅጽበት ፈጠናልኩና ቀኝ እጄን በማሾል ተረፈባላለሁ ስላት፣ እሷም በተራዋ ሄርሜላ ስትል አቤት ስሟን ስትጠራው ትርጉሙን ባላውቀውም ቃሉ እንዴት እንዳማረኝ። እኔም ቀጠል አድርጌ የተከፈተልኝን በር በሰፊው ለመክፈት እየፈለግኩ እና ጁሩ ማን ጋር ነው የምትሄጂው ስላት፣ ቤተሰቦች የሚኖሩት ጁሩ ነው፣ እነሱን ለመጠየቅ ነው የሚሄደው። በልጅነቴ ስለወጣሁ ነው አካባቢውን በደንብ ያላወቅኩት። ከቤት ስወጣም ስልክ ደውዬ ከየት ወደ የት መሄድ እንዳለብኝ እየጠየቅኩ ነው። አሁን ታላቅ ወንድሜ መናኸሪያ ሆኖ እየጠበቀኝ ነው አለችና ድንገት አንተ ትውልድ ቦታህ ደነባ ነው እንዴ አለችኝ። እኔም ትንሽ እንደ መፍዘዝ ብዬ አይደለም ሌላ ቦታ ነው፣ እዚህ የመጣሁት በሥራ ምክንያት ነው አልኳት። ስሜቴ ግን ለምን ቤት ደርሰሽ አልሸኝሽም በላታ ይለኛል። አእምሮዬ ግን ገና ስለተዋወቀች በትህትና ስለወራች ብቻ የፍቅር ጓደኛ ደረካት መሰለ እንዴ? ኧረ እባክህ ተረጋጋ፣ ዛሬ ግን ምንድነው የሆንከው አንተ ሰው እያለ ይሟገትብኛል። ይሰማል። ማን ደውሎላት ነው እያልኩ ትኩረቴን ወደ እሷ ሳደርግ ሞባይሏን ስታወጣው ድንግጥ አልኩኝ። የፌስ ሳቅ ፊቴን ሞላው። ምክንያቱም ይችን የመሰለች ቆንጆ ልጅ የያዘቻት ሞባይል የማይመጥናት መሆኑን ተገነዘቡ። ምናልባት ሌባን ፈርታ ቤቱ አስቀምጣው ሊሆን ይችላል እንጂማ እችን መሳይ ልጅ እንኳን ለተች ለሌላም ሲበዛባት ነው። እንዲህ እያልኩ ሄሎ የኔ ማር የሚል ድምፅ ስሰማ ጆሮዬን ማመን አቃተኝ። የኔ ማር ማን የደወለው እያልኩ ሳላስበው አንገቴን ወደ ታች መለስ አድርጌ ከንፈሬን በጥርሴ እየነከስኩ ዓይኔን እያጉረጠረጥኩ ከራሴ ጋር ርር ድብን አልኩኝ። ገና ካሁኑ? አቤት ቅናት! ቅናት መሆኑ ነው ራሴን ታዘብኩት። ይገርማል፣ ገና መንገድ ላይ ነኝ፣ አሁንም አልደረስኩም። የኔ ማር እኔም በጣም ናፍቀኸኛል። እሺ ትንሽ ቆይቼ ደውልልሃለሁ። ቻው፣ ውድድ ነው ማደርግህ ብለው ስልኩን ሳመችው። ንዴቴ ጨመረ፣ ንድድ አለኝ። ፊቴንም አዙሬ ለመቀመጥም ቃጣኝ። በእርግጠኝነት ፍቅረኛዋን ያናገረችው። በቃ ትዝረክረክ፣ የህልም እንጀራ መብላትህን አቁም፣ ተስፋ ቁረጥ የሚል ነገር ይሰማኛል ውስጤ። ከዛ ደግሞ መለስ ስልና እንዴ ቆይ አሁን ምን አናደደኝ? ሳላስበው 2 ሰዓት ባልሞላው ቆይታ ውስጥ መኪና ውስጥ አብረን ተቀምጠን ፍቅር ሊይዘኝ ነው እንዴ? ኧረ ጉዴ ነው! ኧረ እናንተ ምከሩኝ፣ በአንዴ ፍቅር ሊይዘኝ ይችላል አልኩና ትንሽ በራሴው ፈገግ ስል ቆንጆዋ ልጅም እየሳቀች ወደ እኔ መለስ ብላ ታውቃለህ፣ ካጠገቡ ሲሄድ አይወድም፣ በጣም ነጭናጫ ነው የሚሆነው፣ ከመጠን በላይ ይወደኛል፣ እኔም በጣም ነው የምወደው አለችኝ። ይባስ ብላ አይኗን በመጨፈን ፍቅሯን ገለጸችለት።
ሁሌ ከኔ ጋር መተኛት ነው የሚወደው። ለሊት ራሱ ከባነነ አለሽ ወይ ያለ መኝታውን ይዳብሳል። በሳቅ እየታጀበች ስታወራኝ እኔ ውስጤ ያረረ ነው። ነገር ግን መናደዴ እንዳታውቅብኝ ስል ፈገግ ይያልኩ አርቲፊሻል ሳቅ አሳያታለሁ። እሷ አሁንም እሱን ማሞካሸቱን አልተወቹም። በቃ ከዚህ በላይ ስለሱ መስማት አልቻልኩምና ግንባሬን እንደመቋጠር አደረኩና ሳላስበው ማን ነው ፍቅረኛሽ ነው ስላት ከበፊቱ የባሰ ሳቀችና እኔ የማውቀው ይመስል እያቆላመጠችልኝ ጆንዬ ነው እሱማ እኮ ታናሽ ወንድሜ ነው በጣም ነው የምወደው ብላ ስትለኝ በውስጤ እፎይ በማለት የእውነት የሆነ ፈገግታ አሳየዋት። ምን አለበት እኔን ጆኒን ቢያደርገኝ ለአንድ ቀን ቅፋውስ ገብቼ በሰመመን እንቅልፍ ጭልጥብል በየተመኘውኝ ለካስ አላስበው ፈዘዝ ብዬ ነበር። ያለንበት መኪና ቆማልና አብያው ራጃለ አለ ረዳቱ ሞቅ ባለ ድምጽ። እኔም እንደ አዲስ ብድን አልኩና አብያ የሚለው ድምጽ ስሰማ ፍራት አለኝ። ምክንያቱም አባያ የሚባለው አካባቢ እኔ ወደ ሞርድበት ቦታ ለመድረስ ቢያንስ በትንሹ 5 ኪሎ ሜትር ገደማ ነው የቀረው። በቃ ምንም ነገር ሳልላትና ሳላደርግ መውረዴ ነው። እንዲህ ያልኩ ከራሴ ጋር ስኳረፍ ቆንጆዋ ልጅ ክንዴን ያዛድርገኝ በዚህ ወቅት ገጠር በጣም ደስ ይላል ታል ምድር ሁሉ አረንጓዴ ሆናለች እያለች የተፈጠረውን ውበት ስታደንቅ እኔ ግን አዎ ደስ ይላል እያልኩ ግራ እንደ ተጋባ ሰው ሲሆን ሁናቴ ሁኔታ ያስታወቀብኝና ምን ነው አመመህ እንዴ ደናት መስልም መኪና ላይ ያማሃል በል ሁነት ለመናገር ከሷ መለየቴ ነው የበለጠ ህመም የሆነብኝ። በረጅሙ ተነፈስኩና አረ ደህና ነኝ አላመመኝም አልኳት ራሴን በማነቃነቅ። ወንኔን እንደምንም በመሰብሰብ ለክፉም ለደጉም ለምን ስልካን ለዋወጥም ስላት ይቺን ጥያቄ የብዙ ወንዶች ናት ብላ የፌሳቅ የምትስቅ በማስመሰል ለነገሩ ያስኩት የወንድሜን ነው ግን ችግር የለውም ያንተን ስልክ ስጠኝና በራሴ ስልክ ደውልልሃለሁ ስትለኝ እሺ አልኩና ተጣድፌ ስልክ ቁጥሬን በቃሌ በፍጥነት አጻፍኳት። መቼም ፈገግተዋ ለወንድ ልጅ የስሜት ሙላት ነበር። እኔ የወደደች ይመስሎኝ በውስጤ ፍንድቅድቅ እያልኩኝ ደስ ባለሽ ሰዓት ልትደውይ ትችያለሽ በስራ ሰዓትም ቢሆን አወራሻለሁ እያልኩ የመደወያ ሰዓት ነጻነቷን በእጅጉ አበዛውላት። የሆነ ነገር ግን በተቃራኒው ከነከነኝ። ለምን ስልኳን ላለመስጠት ምክንያት ፈጠረች? ውስጤን አነበበችው እንዴ ነው ወይስ እውነቷን ነው? እንዲህ እያልኩ ሳለ ከመኪናው ኋለኛው ወንበር ላይ የተቀመጠው ሰውዬ ዘለግ ባለ ድምጽ ረዳት ሆስፒታል መገንጠያ ላይ ወራጅ አለ ሲል ያ ሁሉ ወኔ ቅስሙ ተሰበረ። በቃ ደነባ ደረስኩ ማለት ነው። እንደ ደረስኩ ሳስብ ተሬ መውረጃህ ደረሰ እንዴ ስትለኝ ተሬ የሚለው ቃል ውስጤን ሰርስሮ ገባና ልቤን ቅልጥልጥ አደረገው። እኔም አዎ ማሬ አብረን እንውረድ ብላት ደስ ባለኝ ነበር። ነገር ግን አዎ መውረዴ ነው ስትደርሺ ባይሆን ደህና መድረሽሽን ደውይልኝ አደራሽን እሺ አልኳት ለስለስ ባለ ድምጽ። እሷም ሽቷን ራሷን በመነቅነቅና በቃል ገለጸችልኝ። እኔም ሳታየኝ የኤርፎን ገመዴን ከቦርሳዋ ማንገቻ ላይ እንደመቋጠር አድርጌው ሳልፈልግ ግዴታ ስለሆነብኝ ብቻ አንገቴን ወደ ታች ደፍቼ ያስኳቸውን ጓዞቼን ሳረሳ ከመኪናው ወረድኩ። አንድ ቀን ሁለት ቀን ሶስት ቀን አልደወለችም። ሳምንት ሆነው አሁንም አልተደወለልኝም። ምንም አይነት የሆነ
ጭራሹኑ አዲስ የስልክ ጥሪ ስልኬ አላስተናግዳለኝ። ለመገናኘት ምክንያት ይሆናል ብዬ አሰብኩት የሞደውን ኤርፎኔን ቦርሳዋ ላይ ቋጥሬ ቦርድም ስልቶቼ በቃ ሊሰሩ አልቻሉልኝም። የማላውቀው አዳዲስ ስልክ ወደ ሞባይሌ በተደወለ ቁጥር ከቅርብ ጊዜ ወዲህ የልብ ምቴ መጨመሩ አሁንስ ሰልቸት ብሎኛል። ሄርሜን ሰው ለማፍቀር ብሞክር አቋሁኔ አላምራለኝ። አሳዘነኝ፣ እድል ያሳዘነኝ። በፊልም ላይ የማየው ታሪክ በኔ በእውኑ የደረሰ መሰለኝ። ፍቅር ያዘኝ ሲል በንባር ሰው እቀልድ ነበር ያኔ በሰው ልቤ ነህ ተረኛው በልቅ መሰው። ይሄን ሙዚቃ ስሰማው ትንሽ ፈገግልና ግን በጣም እናደዳለሁ። ለፍቅር ያልታደልኩ ብቸኛ ፍጡር መሆኔን አምኜ መቀበል እንዳለብኝ ተረዳው። ነገር ግን መቼም ቢሆን ሄርሜላን መሳይ ቆንጆና አስተዋይ ሴት አትኖርም አትፈጠርም። ለምን እንደሆነ አላውቅም፣ ውስጧን ያየሁት መሰለኝ። ቁንጅናዋ፣ ማዕዛዋ፣ ለስላሳነቷ፣ ስታወራ አይደለም ስትስቅ ሙዚቃ ነው፣ ልዩ መስህብ ነበራት። ምክንያቱም ለትንሽ ሰዓትም ቢሆን የልቤ ንግሥት ሆና ቆይታለች። አሁንም ቢሆን ከውስጥ ያልወጣችም። እናቱ እንደ ሞተችበት ጨቅላ ልጅ ዝም ብሎ ሆድ ይበሰኛል። አንዳንዴ እኔ ራሱ ምክንያቱም በሙሉ ሳላውቀው እንባ እንባዬ ላይ ጀምሯል። አረ እንደውም እንደ ልጅ አለቅሳለሁ። በቃ ከመኪናው ከወረድኩበት ቀንና ሰዓት ጀምሮ ልቤን ትቼው ወርጃለሁ። ዛሬም እንደ ልማዱ የማላውቀው ስልክ ወደ ስልኬ ተደወለ። ማንሳት ሳልፈልግ አነሳሁት። ሄሎ ሄሎ የሚል የሰለለ የሴት ድምፅ ነበር። ይህንን ድምፅ የማውቀው መሰለኝና ተርበተበትኩ። ሄሎ ሄሎ፣ አንተ እንዴት ነህ? የሄርሜላ ድምፅ ነበር። እኔም ከተቀመጥኩበት በፍጥነት ብድግ ብዬ ሳይታወቀኝ ወዲያና ወዲህ እየተንጎራደድኩ እንደ ሙሾ አውራጅ እየተንቆራጠጥኩ በቀኝ እጄ አንገቴን አንዳንዴም ራሴን እየደባበስኩ ሄርሚ አንቺው ነሽ? እንዴት ነሽ ባክሽ? ስልክሽን በጉጉት ስጠብቀው ነበር። ወይ በእውነት አንተ ልጅ ጥሩ ልጅ ነህ። በጣም ይቅርታ፣ ለመደወል ምንም አይነት ጊዜ አልነበረኝም። እና አሁን ታዲያ ወደ ሀገርሽ ተመለሽ? የኔ ጥያቄ ነበር። አዎ ተመልሻለሁ። ነገር ግን ሳልፍ ደነባን ሳያት ትዝ ብላይ ነበር። ግን ምን ያደርጋል፣ ያስኩት የወንድሜ ስልክ አልነበር፣ ባትሪው ዘጋብኝ። እና አሁን እኮ ስለ አካባቢያችሁ ለጓደኛዬ ሳወራው ድንገት ትዝ አልከኝ። ምን አልሽኝ? ለጓደኛዬ ነው ያልሽኝ? አልኳት ግንባሬን እንደ መቋጠር አድርጌ። አዎ ከዴቭ ጋር ሆኜ ነው። ፈጽሞ ግራ ተጋባው። መቼም ያ ታናሽ ወንድሟ ነው የሚሆነው ስል በልቤ አሰብኩና ደግሞ ስሙ ዴቭ አልነበረም። ይሄ ደግሞ ማን ነው? አልኳት ይባስ ብዬ መንቆራጠጥ ጀመርኩና ድምፄን አለስልሼ ዴቭ ማን ነው ስላት የሆነ እንደ ላብ ነገርም እየመጣብኝ ነው። ለካስ አልነገርኩህም፣ ዴቭ እኮ ፍቅረኛዬ ነው። ቆይ ላስተዋውቀህ እንደውም ብላ ስልኩን ለማላውቀውና የጎረነነ ድምፅ ላለው ወጣት ሰጠችው። እኔ አፌን ከፍቼ ስልኩን በጆሮዬ እንዳያስኩት ከዛኛው በኩል ሄሎ ሄሎ፣ ዳዊት እባላለሁ ሲለኝ እኔ ግን ምንም መልስ ሳልመልስለት ድርቅ ብዬ ቀርቻለሁ። ምንም ምላሽ አልነበረኝምና ስልኩ ውስጥ ያለው ድምፅ እየተደጋገመ ሄሎ ሄሎ፣ አይሰማም የሚል ነበር። በቃ ስልኩ ተቋርጦ ነው አላትና ሲዘጋው ትንሽ ትንሽ ታወቀኝ። ስልኩን ጭምድድ አድርጌ እንዳያስኩት ባለውበት ሸብረክ ብዬ ቁጭ አልኩ። ፊት ለፊቴ በአየሩ ላይ የሆነ የተለያየ ቀለማት ያላቸው መስመሮች ይተረማመሱብኛል። በቃ
ለቀናት ሳስባቸው የነበሩት ሁሉ እንደ ጉም ከላይ ላይ ቀስ ይያሉ ሲተኑ ታወቀኝ። ባዶነት ተሰማኝ። ተስፋ ቢስ የሆንኩ መሰለኝ። ነኔቴን ጠላሁት። ዋጋ የሌለኝ እርካሽ ሰው ነኝ ይያልኩ የለበስኩትን ቲሸርት ወደ ታች እየጎተትኩ ከተቀመጥኩበት ተነስቼ ወዴት እንደመሄድ ሳላውቀው ወደ ውጪ ወጣሁኝ። ልክ የግቢውን በር ከፍቼ እንደወጣሁ ደግሞ ሌላ ፈተና አለቀ።